የትኛው የቁጥር መስመር ነው 361 ሲደመር 544 የሚለውን ድምር የሚያሳየው ይለናል? ምርጫዎቹ ሁሉ ከ361 ነው የተነሱት። እንግዲህ አሁን ከ361 ነው አይደል የምንነሳው? ደግሞ ድምር ስለሆነ ወደ ቀኝ ነው የምንሄደው እየጨመርን። ስለዚህ የመጀመሪያው 400ን ጨመረና ከዚያ 50ን ጨመረና ከዚያ እንደገና 4ን ጨመረ። ግን እኛ 500 ነው መጨመር የምንፈልገው፣ ምክንያቱም ደምሮ የተባለው 544ን ስለሆነ ማለት ነው። ሁለተኛውን እንይስቲ። ከዛ 361 ላይ 500ን ጨመረ፣ ከዛ 40ን ጨመረ፣ ከዛ እንደገና 4ን ጨመረ። ይሄ ሲደመር 544 ማለት ነው። ስለዚህ ይሄ ልክ ነው አይደለ? 544። ስለዚህ እቺ ልክ ናት ብለን እናስባት፣ ምክንያቱም ድምራችን ወደ 905 ደረሰ። ይሄ ደግሞ ትክክለኛው ድምር ነው። ስለዚህ ሁለተኛዋ ምርጫ አርክታናለች ማለት ነው። ለምን? በመጀመሪያ 500ን ጨመረ፣ ከዛ 40ን 4 አስሮችን ጨመረ፣ ከዛ 4 አንዶችን ጨመረ። ስለዚህ ቺን እንምረጣት። ሶስተኛው ደግሞ እንዴ 50ን ነው የጨመረው 5 አስሮች። እንደኛ እኮ 500 ነው፣ 500ዎች ናቸው ያሉን፣ 4 አስሮች ናቸው ያሉን፣ 4 አንዶች ናቸው ያሉን መቀነስ የምንፈልገው ማለት ነው። ስለዚህ ሶስተኛው ልክ አይደለም። አሁን ደግሞ ወደሚቀጥለው ጥያቄያችን እንሄድ። ይህ የቁጥር መስመር የትኛውን ድምር ነው የሚያሳየው ይለናል። እንግዲህ አሁን ከ718 ተነሳን እና እየደመርን ነው። 200 ደመርን፣ ከዛ 4 አስሮችን 40 ደመርን። ስለዚህ ይሄ ማለት ምን ማለት ነው? ሲደመር 240 ማለት ነው። ስለዚህ 718 ሲደመር 240 ትክክለኛው መልስ ነው ማለት ነው። አሁን ደግሞ የሚቀጥለው ጥያቄ ምን ይለናል? የትኛው የቁጥር መስመር ነው 585 ሲቀነስ 368ን የሚያሳየው ይለናል። እንግዲህ የምንነሳው ከ585 ነው። ልክ ነው። እነዚህ ሁለቱ ልክ ናቸው። የመጀመሪያው ግን ልክ ስላልሆነ እንተው። አያችሁ፣ ይሄ ከ558 ነው የሚነሳው። አነሳሱ ራሱ ትክክል አይደለም። እኛ መነሳት የምንፈልገው ከ585 ነው። ስለዚህ እነዚህን ሁለት ምርጫዎች እኔ ከዛ እንቀንስ። ስንት ነው የምንቀንሰው? 368 ነው የምንቀንሰው። ስለዚህ 300ዎችን ነው አልመቀነስ ያለብን። ወደ ኋላ የምንሄደው በመጀመሪያ 300ዎችን ቀነስን። በጣም ጥሩ። ከዚያስ 6 አስሮችን ነው መቀነስ ያለብን። 6 አስሮችን፣ ከዛ 8 አንዶችን። ኦ የመጨረሻው ትክክል ነው። ይሄ ሁለተኛው ግን ተሳስቷል። እኛ 8 አስሮችን ነው እዚህ ጋር የቀነሰው። እኛ እኮ 6 አስሮችን ነው መቀነስ የምንፈልገው። ከዛ እሱ ግን ያው እኛ ማለት እኛ 6 አስሮችን ነው መቀነስ የምንፈልገው፣ 8 አንዶችን ነው መቀነስ የምንፈልገው። እሱ ደግሞ እንደዛ አላደረገም። ስለዚህ ሶስተኛው ምርጫ ትክክለኛው ምርጫ ነው ማለት ነው። እንቀጥል እንዴ? አዎ እንቀጥል። ይህ የቁጥር መስመር የትኛውን ምርጫ ነው የሚያሳየው ይለናል። አሁን እንግዲህ ከ935 ነው የጀመረው፣ ከዛ 400ዎችን ቀነሰ፣ ከዛ 20ን ቀነሰ። ስለዚህ ከ935 ወደ 515 የደረሰው ምንም በመቀነስ ነው፣ 420ን በመቀነስ ነው። ምክንያቱም በመጀመሪያ 400 ወደ ኋላ አለ፣ ከዛ እንደገና በ20 ወደ ኋላ አለ ማለት ነው። ስለዚህ መልሳችን የመጀመሪያው 935 ሲቀነስ 420